ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የ6ኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ሁላችሁም ደህና ናችሁ? መልካም። ተማሪዎች እንደባለፈው የመጀመሪያው መንፈቅ ዓመት ሁሉ የሬዲዮ ትምህርታችሁን በጥሞና ተከታተሉ ዘንድ አሳስባችኋለሁ። እሺ ተማሪዎች፣ የዚህ የሁለተኛው መንፈቅ ዓመት የሬዲዮ ትምህርት ፕሮግራማችን የመጀመሪያውና 15ኛው ዝግጅት ባለፈው ሳምንት ነበር የተጀመረው። ወደ ዛሬው ፕሮግራም ቁጥር 16 ከመግባታችን በፊት ያለፈውን ሳምንት ትምህርት በመጠኑ በክለስ አቀርብላችኋለሁ። በጥሞና አዳምጡ ተማሪዎች። ተማሪዎች፣ ባለፈው ሳምንት የትምህርት ርዕስ የነበረው ስለ አጥቢ እንስሳት የጋራ ባህሪያት ነበር። ባለፈው ሳምንት የትምህርት ርዕሳችን የነበረው ስለ አጥቢ እንስሳት የጋራ ባህሪያት ነበር። የትምህርቱም ዋና ዋና ፍሬ ሐሳቦች አጥቢ የሆኑ እንስሳት ሁሉ ደም ሞቃት እንደሆኑ፣ ገላቸው በቆዳና በጸጉር የተሸፈነ፣ ልጅ የሚወልዱ የሚያጠቡና የሚንከባከቡ እንደሆኑ፣ አጥቢ እንስሳት ጡት፣ ውጫዊ ጆሮና የላብ አመንጪ እጢዎች እንዳሏቸው፣ አጥቢ እንስሳት በመሬት ላይ የሚኖሩ፣ በውሃ ውስጥ የሚኖሩ እንዲሁም በአየር ውስጥ መብረር የሚችሉ የተለያዩ ዝርያዎች እንዳሏቸው፣ አጥቢ እንስሳት እንደ ወፎች ሁሉ የጀርባ አጥንትና ባለ አራት ክፍል ልብ እንዳላቸው፣ እንዲሁም በሳንባቸው እንደሚተነፍሱና ውስጣዊ ጽንሰት እንደሚያካሄዱ ነበር ያለፈው ሳምንት ትምህርታችን። ተማሪዎች፣ በዛሬው ዕለት የምንማረው ደግሞ የዱር እንስሳት ጥበቃና እንክብካቤ የሚል ይሆናል። በዛሬው ዕለት የምትማሩት የዱር እንስሳት ጥበቃና እንክብካቤ በሚል ርዕስ የተዘጋጀ ትምህርት ይሆናል። ተማሪዎች፣ ለመሆኑ ለዱር እንስሳት ጥበቃ ማድረግ ምን ጥቅም አለው ትላላችሁ? እስኪ መልሳችሁን እጃችሁን እያወጣችሁ ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎችዎን መልሶች ይቀበሏቸው። ተማሪዎች፣ መልሳችሁን ለመምህራችሁ ተናገራችሁ? መምህር፣ መልሶቻችሁን በመቀበላችሁ አመሰግናለሁ። ተማሪዎች፣ ለዱር እንስሳት ጥበቃ ማድረግ የሀገር ኢኮኖሚን ያሳድጋል፣ ቱሪዝም እንዲስፋፋ ያደርጋል፣ ተፈጥሮን ባለበት ለማቆየት ያስችላል ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች፣ የዱር እንስሳት የሚባሉት በዱር የሚኖሩና የሰው ልጅ ለማዳ ያላደረጋቸው የተለያዩ ወፎች፣ ተራማጅና ተሳቢ እንስሳት እንደ ሌሊት ወፍ፣ ሰጎን፣ ቀጭኔ፣ አንበሳ፣ አዞ፣ ጅብና የሜዳ አህያ የመሳሰሉትን ያጠቃልላል አላችሁ? ጥሩ ብላችኋል። ተማሪዎች፣ የዱር እንስሳት በርካታ ጥቅሞች አሏቸው ይባላል። ለመሆኑ ከዱር እንስሳት የምናገኛቸው ልዩ ልዩ ጥቅሞች ምን ምን እንደሆኑ ታውቃላችሁ? ከዱር እንስሳት የምናገኛቸው ጥቅሞች ምን ምንድን ናቸው? መምህር ባኮ መልሶቻቸውን ይቀበሏቸው።
ተማሪዎች የዱር እንስሳት በርካታ ጥቅሞች አሏቸው። ከነሱ መካከል ለምግብ ምንጭ በመሆን ያገለግላሉ። የሳይንሳዊ ዕውቀትና ትምህርት መሰረት በመሆን ያግዛሉ። ለመዝናኛነትም ጥቅም ይሰጣሉ። የገቢ ምንጭ በመሆንም የቱሪዝም ኢንዱስትሪ እንዲያድግና እንዲስፋፋ ያደርጋሉ። ይህም የሀገርን ኢኮኖሚ በማሳደግ በኩል ከፍተኛ ሚና ይጫወታል። ለምሳሌ በምስራቅ አፍሪካ አካባቢ እንደ ታንዛኒያ፣ ኬንያ፣ ኡጋንዳና ኢትዮጵያ የመሳሰሉ አገራት ከዱር አራዊትና መስህብ ቦታዎች ከጎብኚዎች ከፍተኛ ገቢ ያገኛሉ። እንግዲህ የዱር እንስሳት ጥቅሞች ዋና ዋናዎቹ እነዚህ ናቸው። እንዲህ ብላችሁ ከመለሳችሁ ጥሩ ብላችኋል። ተማሪዎች እነዚህንና የመሳሰሉትን በርካታ ጥቅሞች ለማግኘት ታዲያ ለዱር እንስሳት ጥበቃና እንክብካቤ ማድረግ ያስፈልጋል። ለመሆኑ ለነዚህ የዱር እንስሳት ምን አይነት ጥበቃና እንክብካቤ ማድረግ ያስፈልጋል ትላላችሁ ተማሪዎች? ለዱር እንስሳት ምን አይነት ጥበቃና እንክብካቤ ማድረግ ያስፈልጋል ትላላችሁ? እስኪ መልሳችሁን አሁንም ለመምህራችሁ ተናገሩ። መምህር ባኮ መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሶቹን መለሳችሁ? ለዱር እንስሳት ጥበቃና እንክብካቤ ማድረግ ያስፈልጋል ሲባል ሊደረግላቸው የሚገባ ጥበቃና እንክብካቤ የመኖሪያ አካባቢያቸውን ምቹ በማድረግ፣ አደንን በመገደብ ቁጥራቸው እንዲጨምር በማድረግ፣ ለህብረተሰቡ ስለ ዱር እንስሳት ጠቀሜታ ግንዛቤ በማስጨበጥ፣ በተጨማሪም የደን ሀብት ጥበቃና እንክብካቤ በማድረግ ማግኘት የሚገባንን ጥቅም ልናገኝ እንችላለን። ተማሪዎች ለዱር አራዊት ጥበቃና እንክብካቤ ማድረግ በርካታ ጥቅሞች አሉት። ከነዚህም ውስጥ የቱሪዝም የገቢ ምንጭ መሆናቸው ልንጠቅስ እንችላለን። ለምሳሌ ዋሊያ፣ ቀይ ቀበሮ፣ ጭላዳ ዝንጀሮና የመሳሰሉት ብርቅዬ የሀገራችን እንስሳ ሲጠቀሱ ኢትዮጵያን በቀላሉ ማስታወስ እንችላለን። የምናደርግላቸው ጥበቃም ለሀገራችን ጥሩ ገቢ ያስገኝላታል። በተጨማሪም ለምግብነት፣ ለመዝናኛ አገልግሎት፣ ለመድኃኒት መስሪያነትና ለመሳሰሉት ይጠቅሙናል። ታዲያ እንዴት ነው ጥበቃና እንክብካቤ ማድረግ የምንችለው ከተባለም ለዱር እንስሳት ጥበቃና እንክብካቤ ማድረግ ከምንችልባቸው መንገዶች አንዱ ደኖችን መጠበቅና መንከባከብ ነው። ዛፎች እንዳይቆረጡ በማድረግና ከተቆረጡም በምትካቸው በመትከል ደኖችን መጠበቅ ይቻላል። ደኖችን መንከባከብ ከዱር እንስሳት ጋር ቀጥተኛ የሆነ ግንኙነት አለው። ምክንያቱም የተለያዩ የዱር እንስሳት መኖሪያቸው በደኖች ውስጥ ነው። አዋፋት፣ ትንንሽና ትልልቅ እንስሳት ሁሉ በደን ውስጥ ይኖራሉ። እኛ ሰዎች ለተለያየ ምክንያት ደኖችን ስንመነጥር እንስሳቱን መኖሪያ አሳጣናቸው ማለት ነው። ስለዚህ ለደን ጥበቃ ባለማድረጋችን ይሰደዳሉ፣ ይጎዳሉ፣ በቀላሉም ለአደጋ ይጋለጣሉ። ከደን ጥበቃ በተጨማሪም የውሃ ማግኛ ምንጮቻቸውንም ማመቻቸት አለብን። ምክንያቱም በተለያዩ ኬሚካሎችና ፍሳሾች የተበከሉ ወንዞችና ሌሎች የውሃ አካላት ለእንስሳቱ ጤና አደገኛ ናቸው። ስለዚህ የውሃ ማግኛዎቻቸውን ከብክለት መጠበቅ ይኖርብናል ማለት ነው። ተማሪዎች ቀደም ሲል ከተጠቀሱት በተጨማሪ አንዳንድ እንስሳት በተለያየ ምክንያት ወደ መኖሪያ አካባቢያችን መጥተው ልናገኛቸው እንችላለን። ለምሳሌ ወፎች፣ ጦጣዎች፣ ዝንጀሮችም ሊሆኑ ይችላሉ። በዚህ ጊዜ ወደ ጫካ መመለስ ወይም እንዲመለሱ ማድረግና ጉዳት ደርሶባቸው ከሆነም እርዳታ እንዲያገኙ ማድረግ ያስፈልጋል። ግልጽ ሆነላችሁ ተማሪዎች? መልካም። ተማሪዎች ስለ ዱር እንስሳት ጥበቃና እንክብካቤ የቀረበውን ተከታተላችሁ?
በጣም ጥሩ እስኪ አሁን ደግሞ ከትምህርቱ የተውጣጡ ጥቂት ጥያቄዎችን ልጠይቃችሁ እጃችሁን በማውጣት መልሶቻችሁን ለመምህራችሁ ትናገራላችሁ መምህር እባክዎ የተማሪዎቹን መልሶች ይቀበሏቸው የመጀመሪያው ጥያቄ ከሚከተሉት ውስጥ አንዱ የዱር እንስሳት መጠበቂያ ዘዴ ያልሆነው የትኛው ነው ልድገምላችሁ ከሚከተሉት ውስጥ አንዱ የዱር እንስሳት መጠበቂያ ዘዴ ያልሆነው የትኛው ነው ሀ የአደን ተግባር ለ ደኖችን መጠበቅ አመሩሃ የመጠጥሃ ማመቻቸት ልድገምላችሁ ምርጫዎቹን ሀ የአደን ተግባር ለ ደኖችን መጠበቅ አመሩሃ የመጠጥሃ ማመቻቸት ተማሪዎች መልሱ ሀ የመጀመሪያው ሀ የአደን ተግባር የሚለው ነው ካላችሁ በትክክል መልሳችኋል ተከታዩ ጥያቄ የዱር እንስሳትን መጠበቅ ምን ምን ጥቅም ይሰጣል የዱር እንስሳትን መጠበቅ ምን ምን ጥቅም ይሰጣል ምርጫ አለው ሀ የአገር ኢኮኖሚን ያሳድጋል ለ ለምርምር ስራ ያግዛል አመሩሃ ሁሉም መልሶች ናቸው ምርጫዎቹ ልድገምላችሁ ተማሪዎች የዱር እንስሳትን መጠበቅ ምን ምን ጥቅም ይሰጣል ሀ የአገር ኢኮኖሚን ያሳድጋል ለ ለምርምር ስራ ያግዛል አመሩሃ ሁሉም መልሶች ናቸው ተማሪዎች መልሱ አመሩሃ ሁሉም መልሶች ናቸው ካላችሁ ትክክል ናችሁ ተከታዩ ጥያቄ ደኖችን እንዴት መንከባከብ እንችላለን ደኖችን እንዴት መንከባከብ እንችላለን ምርጫ አለው ለዚህም ጥያቄ ሀ ዛፎችን በመቁረጥ ለ በተቆረጡ ዛፎች ምትክ በመትከል አመሩሃ በደን ውስጥ ሰዎች እንዲኖሩ በማድረግ ልድገምላችሁ ምርጫዎቹን ሀ ዛፎችን በመቁረጥ በተቆረጡ ዛፎች ምትክ በመትከል በደኖቹ ሰዎች እንዲኖሩ በማድረግ ተማሪዎች መልሱ ለ በተቆረጡ ዛፎች ምትክ በመትከል የሚለው ነው ካላችሁ በትክክል መልሳችኋል ተማሪዎች እንግዲህ ጥያቄዎቹን በዚህው አበቃው የዕለቱ ትምህርታችንን በዚህ ይጠናቀቃል ሳምንት የብሔራዊ ፓርኮች ተቀመታ በሚል ርዕስ የተዘጋጀ ትምህርት ይዘንላችሁን ቀርባለን እስከዚያው ደህና ይሁኑ መምህር ደህና ሁኑ ተማሪዎች